የፌደራል ጠቅላይ ፍርድ ቤት ከመስከረም 2014 ዓ.ም ጀምሮ ጉዳዮች መቼ ተጀምረው መቼ ልባት እንደሚያገኙ የጊዜ ገደብ የሚያስቀምጠውን የጉዳዮች ፍሰት አስተዳደር መመሪያን በሁሉም ደረጃ ፍርድ ቤቶች መተግበር ሊጀምር መሆኑን አስታውቋል። የፌደራል ፍርድ ቤቶችን የ2013 አፈጻጸምና የ2014 የትኩረት አቅጣጫ በተመለከተ መግለጫ የሰጡት ፕሬዝዳንቷ ማዛ ሸናፊ በአመቱ ለ167000 መዝገቦች እልባት ለመስጠት ታቅዶ ለ171000 መዝገቦች እልባት መሰጠት ተችሏል ብለዋል። ኤርሚያስ በጋሻው። የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ማዛ ሸናፊ የፌደራል ፍርድ ቤቶች በ2013 በጀት ዓመት ያከናወኗቸውን ተግባራት በተመለከተ መግለጫ ሲሰጡ ነጻነት፣ ገለልተኝነት እንዲሁም ተጠያቂነትን ማስፈን የክንውኖቻችን ማጠንጠኛ ነበሩ ብለዋል። ከተቋሙ የማሻሻያ ስራዎች አንዱ ነው ያሉት የጉዳዮች ፍሰት አስተዳደር መመሪያም ከመስከረም 2014 ዓ.ም ጀምሮ መተግበር እንደሚጀምር ጠቅሰዋል። መመሪያው በተጨባጭ ምን ይቀይራል ብለን ጠይቀናቸውም ተከታዩን መልሰዋል። የመመሪያውም የሚያተኩረው አንድ መዝገብ መቼ መጥቶ መቼ ከፍርድ ቤት ይወጣል ነው፣ መቼ ያልቃል ነው። ለምሳሌ አንድ በንግድ ጉዳይ ላይ የሚከፈት መዝገብ ዛሬ መቼ እልባት ያገኛል የሚለውን መመሪያው ያስቀመጠበት ሁኔታ አለ። ይሄ ለመጀመሪያ ደረጃ ለከፍተኛ ፍርድ ቤትና ለጠቅላይ ፍርድ ቤት ነው። እንደ ሁኔታው እንግዲህ ጉዳዮችን ይለያል። በዛ በተለየው መሰረት ደግሞ የጊዜ ገደብ ይሰጣል። ይሄ መመሪያ ጸድቆ ከዳኞችም ጋር ተወያይተንበት ከመስከረም ጀምሮ ተግባራዊ ይሆናል ብለናል። የዳኞች የስነ ምግባር መመሪያና 4000 የሚሆኑ የፌደራል ፍርድ ቤቶች የድጋፍ ሰራተኞችን ከሲቪል ሰርቪስ አውጥቶ በፍርድ ቤቱ ስር ያደርጋል የተባለው የአስተዳደር ደንብ ደግሞ የፍርድ ቤቶች የማሻሻያ ትግበራ አካል ሆነው ለመጽደቅ እየተዘጋጁ ነው ተብሏል። በሌላ በኩል የፌደራል ፍርድ ቤቶች በህብረተሰቡ ዘንድ ያላቸውን ተአማኒነት መመለስ ዋነኛ የማሻሻያ ስራዎቹ ግብ እንደሆነ ሲገለጽ መቆየቱ ይታወቃል። ለመሆኑ ፍርድ ቤቶች ተአማኒነት መፍጠር ችለዋል? ይህንንስ አጥንተው ይሆን? ማዕዛ ሸናፊ ይመልሳሉ። ፍርድ ቤቶች በጁዲሻል ሰርቬይ ፐብሊክ ፐርሰፕሽን ሰርቬይ ሲደረግ እንዴት መሆን አለበት? ከሌላው አይነት ሰርቬይ የተለየ ስለሆነ እና የስራው ጠባይ ራሱ የሚጠይቀው ነገር ስላለ መጠይቆቹ ላይ አካሄዱ ላይ እስቲ ድጋሚ ውይይት እናደርግ ብለን ነው እንጂ እንደውም መጀመር ነበረበት የሰርቬ ሰፋ ያለው ነገር። ግን ሁለት መለስተኛ ሰርቬዎች አድርገናል፣ በመጀመሪያ ደረጃ እና በጠቅላይ ፍርድ ቤት እና እስካሁን ያየነው ጥሩ ነው። 70% ሳትስፋክሽን አለ ህዝቡ ጋር። ይሄ ቤዝ ላይን የለንም። ለምሳሌ እኛ ከመምጣታችን በፊት ከ2-3 ዓመት በፊት የት ጋር ነበረ የሚለውን ማነጻጸሪያ ቢኖረን ጥሩ ነበረ። ቤዝ ላይን የለንም። አሁን ግን ይሄ ሰርቬይ ወደ 70% የህዝቡ እርካታ እንዳለ ያሳየናል። የመዝገብ አፈጻጸም ደግሞ በመግለጫው የተነሳ ሌላኛው ጉዳይ ነበር። የፌደራል ፍርድ ቤቶች በ2013 በጀት ዓመት ለ167000 መዝገቦች እልባት ለመስጠት አቅደው ከእቅድ በላይ ለ171000 ያህል መዝገቦች እልባት መስጠት እንደቻሉ በዚሁ ጊዜ ተገልጿል። ከነዚህ መካከል ደግሞ ከ80% በላይ የሚሆኑት ከአንድ ዓመት በታች የጊዜ ቆይታ ያላቸው ናቸው ተብሏል። ከስድስተኛው አገራዊ ምርጫ ጋር በተያያዘ 24 የምርጫ ጉዳዮች ችሎቶች ተቋቁመው እነዚህን ጉዳዮች መመልከታቸው ተነስተዋል። እንደምታውቁት ምርጫው ብዙ ችግሮች ሳይጋጥሙት በጥሩ ሁኔታ ተከናወነ ነው። ከዛም ተከትሎ ብዙ ውስብስብ ችግሮች እና በርካታ ችግሮች ወደ ፍርድ ቤት አልመጡም። እኛ ግን ተዘጋጅተን ነበረ። 24 ችሎቶች ተደራጅተው ነበረ፣ ስልጠናም ተካሂዶ ነበረ። ነገር ግን ጥሩ የሆነው አስቸጋሪ ሁኔታዎች አላጋጠሙንም። በአጠቃላይ የመጡ መዝገቦች 74 ብቻ ናቸው። ከምርጫ ጋር በተያያዘ 57 ጉዳዮች ቅድመ ምርጫ የመጡ ናቸው። 4 ጉዳዮች የምርጫ ዕለት የመጡ ናቸው። 13 ጉዳዮች ድህረ ምርጫ የመጡ ናቸው። የተወሰኑ ዲስፖዝ ተደርገዋል፣ ተወስነዋል። ቀሪዎች ደግሞ እየተሰሩ ነው። በ2013 በጀት ዓመት ለተከላካይ ጠበቆች ጽፈት ቤት ትኩረት በመስጠት ጽፈት ቤቱ በ74 ባለሙያዎች እንዲደራጅ ተደርጎ በዓመት ውስጥ ተከላካይ ጠበቆች 12000 መዝገቦች ላይ ተከራክረዋል፣ ለ22000 ዜጎችም ነፃ የሕግ ምክር ሰጥተዋል ተብሏል። ይህ በእንዲህ እንዳለ የፌዴራል ፍርድ ቤቶች ከዳኝነት ክፍያና ከሌሎች ገቢዎች 300 ሚሊዮን ብር ገቢ መሰብሰብ መቻላቸው ተነግሯል። ይህም ከፌዴራል ፍርድ ቤቶች ዓመታዊ በጀት ግማሽ የሚያህል መሆኑን
ፕሬዝዳንቷ ሲገልጹ ሰምተናል። ከዚህ ባሻገርም በ2014 ዓመተ ምህረት በፌደራል ፍርድ ቤቶች የአምስት ዓመት ስትራቴጂካዊ እቅድ ተሰናድቶ መተግበር ይጀምራል። ከነጻነት ባሻገር ደግሞ የዳኞች ስነ ምግባርና ተጠያቂነት ላይ ትኩረት ተሰጥቶ ይሰራልም ተብሏል።